የተከበርከው የኦሮሞ ሕዝብ ሆይ እንኳን አስቸጋሪውን የክረምት ወቅት አልፈህ ለብሩህ ብራ ተሸጋገርክ። ኢሬቻ እርቅ ነው፣ ፈጣሪ ደግሞ እርቅ ይወዳል። የተጣሉ ሰዎች ቂም ይዘው ለኢሬቻ ወደ መልካ አብሮ አይወርዱም። ኢሬቻ መትረፍረፍ ነው። ኢሬቻ ምስጋና ነው። ኢሬቻ ልምላሜ ነው። ለምለም ሳር ክብርን፣ ፍቅርንና መልካም ምኞትን ይወክላል። ብራ ሽግግር ነው። ያለፈውን ወደ ኋላ ትተን ወደ አዲስ ተስፋ በንጹሕ ሕሊና እንሻገራለን። ከሕዝቡ እሴት ውስጥ ጎልቶ የሚታየውም ይህ ነው። ኢሬቻ አንድነት ነው። ኢሬቻ ኅብረት ነው። ከኢሬቻው መልካ የሚቀርም ሆነ ወደ ኋላ የሚል የለም። አባቶችና እናቶቻችን አቆይተው ያወረሱን እሴት ማዳላት የለውም። ሰው ሁሉ እኩል ነው። ሰብአዊነት ከሰው ውጭ ትርጉም የለውም ብሎ ነው ኦሮሞ የሚያምነው። ኦሮሞና አብረውት የሚኖሩ ሌሎች ሕዝቦችም ፈጣሪ ባበጀው መልካና ወንዝ ላይ ይሰባሰባሉ። ይህ ደግሞ ወንድማማችነት ነው። ኢትዮጵያ የምትታወቅበትን ብዝሃነት በመልካ ኢሬቻ ላይ ይታያል። ይህ ደግሞ የሀገራችን ሕዝቦች እርስ በርስ ያላቸውን መቀባበልና መከባበር እንደዚሁም መልካም ምኞት ለዓለም ማኅበረሰብ የሚያሳይ ነው። ወንድማማችነታችን በቃል ብቻ ሳይሆን በተግባርም ነው። ከሌላ የወሰድነው ሳይሆን የተወለድንበት ነው። ከልጅነት እስከ እውቀት ያደግንበትና የኖርንበት ነው። ከውጭ እንደሚያዩን ሳይሆን በውስጣችን ከብረት የጠነከረ አንድነት አለ። አንድ ላይ ከቆምን የእኛን መፍረስ ሲያሟርቱ የሚውሉትን ማሳፈር እናውቅበታለን። ታሪካችንም ይህንኑ ያሳያል። ኦሮሞ ከሌሎች ፍጥረታት አንድነት ጋር እያነጻጸረ ፈጣሪውን ሲለምን፣ ፈጣሪ ሆይ ሰርተህ አታፍርሰን፣ ከለላ አታሳጣን፣ ልባችንን ከድንጋጤ ዓይናችንን ከእንባ ታደግ፣ ከመለያየት ታደገን፣ እንደ ዛፍ አጽንትህ አቁመን በማለት ፈጣሪውን ይለምናል። እንደ ዛፍ ተተክሎ የጠነከረና ስር የሰደደ አንድነት ስጠይ በማለትም ወደ ፈጣሪው ይጸልያል። በዚህ ጸሎት ውስጥ ከሁሉም በላይ የሆነው ፈጣሪ አለ። ሰፍ ሌላውን ማክበር አለ። ፍጥረት አለ። የሰው ልጅ ከፈጣሪ ጋርና ከሌሎች ፍጥረታት ጋር ያለውን ግንኙነት ከዚህ ወደ ፈጣሪ ከሚደረግ ጸሎት እንገነዘባለን። ኦሮሞ የጊዜ ቀመርን ዑደትን በራሱ ያውቃል። የከዋክብትንና የጨረቃን ዑደት በመቁጠር በዓላትን ያሰላል። ይህ ልዩ ስጦታ ነው። የከዋክብትን ዑደት ማወቅ መመራመርን ይጠይቃል። ስልጣኔን ይጠይቃል። አርቆ በማሰላሰል ለሌላው አቅርቦ ማስገንዘብን ይጠይቃል። የከዋክብትን ዑደት ማወቅ ቀናትን ማወቅ ነው። ወራትን ማወቅ ነው። ዘመኑንና ገዳውን ማወቅ ነው። ታሪክንና ሁነትን ማወቅ ነው። በጋንና ክረምትን ማወቅ ነው። የፈጣሪን ኃይልና የሚገባውን ምስጋና ማወቅ ነው። ኦሮሞ ከልምድ ያካበተው ቱባ እውቀት እንደ አየር ሁኔታ ትንበያ ባለሙያ ወቅቶችን በመለየት እንደ ባሕርያቸው አብሮ እንዲኖር ረድቶታል። ኦሮሞ የጨረቃና የከዋክብትን ግንኙነት የሚረዳበት ጥበብ አለው። ቅደም ተከተላቸውና አሰላለፋቸውን በማየት ያለፈውን ነገር ይተነትናል። መጪውን ይተነብያል። የጊዜ ዑደት ይህንን እውቀት ይጠይቃል። የገዳ ሥርዓትም የዚህ የጊዜ ዑደት ውጤት ነው። የልቡና ዐይን ወይንም የአስተውሎት ውጤት ነው። ስለ መቸገርና መትረፍረፍ፣ ስለ እንስሳትና ሀብት ማፍራት፣ ስለ ኑሮና ሕይወት ከሌሎች ጋር ስለ መኖር ግንኙነትና ጉርብትና፣ ስለ አንድነትና ኅብረት፣ ስለ እውነትና ስለ ሰብአዊነት ሁሉ በወጉ ደንግጎ ያስቀመጠ ሥርዓት ነው። እንዲህ ያለው ሥርዓት ከራእይ ውስጥ የሚቀዳ እንጂ በአንድ ጀንበር የሚረጋገጥም አይደለም። የትላንቱ ስልጣኔ መርህ ዛሬም ያስፈልገናል። አሻግሮ የሚያይና ረዥሙን የምናሳጥርበት ሐሳብ ዛሬም እጅጉን ያስፈልገናል። ገዳ የአስተውሎት ውጤት ነው። ኦሮሞ የቸገረውን ነገር የሚፈታበትና ዘመን የማይሽረውን ጠንካራ ሥርዓት በአስተውሎት በማበጀት ተጠቅሞበታል። ጎረቤቶቹ ሆነው የሚኖሩ ወንድሞቹ ከዚህ አስተዋይነቱ ተጠቅመዋል። ገዳ ምርጫን በስምንት ዓመት በማድረግና የሥልጣን ጊዜን በመገደብ በፈቃደኝነትና በሰላም ሥልጣን መረካከብን አስተማረ። ከአንድ ምዕራፍ ወደ ሌላ ለመሻገር የዝግጅት ጊዜ እንደሚያስፈልግም አስቀመጠ። የኃላፊነትን ሥልጣን በየዘርፉ በዕድሜና በጾታ በመክፋ ፈል ሚዛናዊ በሆነ መንገድ ሁሉንም በማሳተፍ ወደ ኅብረተሰቡ የመቅረብ መደበኛ አሰራርን በማስቀመጥ ማኅበራዊ አንድነትንና ሰላምን በማስከበር ውስጥ ሁሉም ዜጋ ድርሻ እንዳለው ደነገገ። ይህ የአስተውሎት ውጤት ነው። የንቃት ውጤት፣ የመገንዘብ ውጤት ነው። የመተንተን ውጤት ነው። እኛ የኢትዮጵያ ሕዝቦች ፋይዳ በሌላቸውና ማንም ተነስቶ የግሉንና የቡድን ፍላጎቱን ለማሳካት የሚያቀብለን አጀንዳ ላይ ጉልበታችንን ከመጨረስ ወጥተን በዋናው ጎዳናችን ላይ እናተኩር።
ክብርንና ፍቅርን ይዘን ድህነትና ችግር አውልቀን ጣል። ወደ ብልጽግና መልካን ገስግስ። ያመለጠ እድል ድጋሚ አይገኝም። ለዚህ ትውልድ ያለን እድል አሁን ነው። በተገኘው እድል የሀገራችንን መጪ ጊዜ አሁኑኑ ማበጀት አለብን። እንደ አባቶቻችን ትልቅ የማስተዋል ጉልበት ያስፈልገናል። የወደቀ ሐሳብ ይዘን መደነቃቀፍ ለውድቀት ካልሆነ በቀር ወደፊት የምንወነጨፍበት ጉልበት አይሆነንም። አባቶቻችን ከዚህም ከዚያም ጩኸትና ትችት ስለበረከተ የገነቡትን ሥርዓት አልጣሉትም። እኛም እንዲሁ ነን። ማንም በውሸት ከዚህም ከዚያም ተቀባብሎ በመጮህ በውሸት ጩኸት ቢረዳዳም የያዘውን ነገር ከግብ ሳናደርስ አንቀርም። የተሰጠን አደራ አለ። የተሰጠንን አደራ ይዘን የጀመርነውን በስኬት እናጠናቅቃለን። ብዙ ወጣቶችን አተንበት አደራ አንበላም። ሀገራችን ኢትዮጵያ እውነት አላት። ካለፈው መልካም ነገር እንወስዳለን። ያለፈው የሚወቀስበትን እያስተካከልን እንዳንወቀስ አድርገን እንሰራለን። የሰው ልጆችን በእኩል ማየትን ከገዳ እንማራለን። አሁንም ትልቅ አስተውሎት ያለው ይህ ሕዝብ ለኢትዮጵያ የተሻለ ነገር በመፍጠር ከሌሎች ወገኖቹ ጋር ታላቋን ኢትዮጵያ ይገነባል። እንኳን ለ2017 የኢሬቻ በዓል በሰላም አደረሳችሁ። ገዳው የበረከት ይሁንልን። ዘመኑ የብልጽግና ይሁን። ኢትዮጵያ ታፍራና ተከብራ ለዘላለም ትኖር። መስከረም 24 2017